ተመልካቾቻችን በድጋሚ እንደምንላችኋል። ወደ ሰዓቱ የቢዝነስ ዘገባዎች ነው የማልፈው፣ አብራችሁን ቆዩ። የንግድ ትርኢትና ባዛሮች የወጣቶችን ስራ ፈጠራ ለማስተዋወቅ አጋዥ መሆናቸውን በባህር ዳር ከተማ እየተካሄደ ባለው የትንሳኤና የኢድ ዋዜማ የንግድ ትርኢትና ባዛር ተሳታፊ ወጣቶች ተናገሩ። ወጣቶች በቡድንና በተናጠል ስራ ፈጥረው በመስራት ላይ መሆናቸውንም ተናግረዋል። ተጨማሪውን ከተመስገን ዳረጎት እንከታተል። ለወጣቶች የስራ ፈጠራ እውቅና እንስጥ በሚል መሪ ሀሳብ የንግድ ትርኢትና ባዛር በባህር ዳር ከተማ እየተካሄደ ይገኛል። በባዛሩ ተሳታፊ ከሆኑት መካከል ደግሞ ኤንኤፍ የካልሲ ማኒፋክቸሪንግ አንዱ ነው። በአራት ወጣቶች የተመሰረተው ይህ ድርጅት ለአዋቂዎችና ለህፃናት ካልሲዎች እንደሚያመርት ከድርጅቱ መስራቾች አንዱ ወጣት ሰይድ መሀመድ ይናገራል። ለአራት ነው የመሰረት ነው። ከሁለት ዓመት በፊት በዋሊያ ካፒታል ፋይናንስ ነው ያመጣልን። በ2.5 መነሻችን የተለያዩ አዋቂዎች፣ ትልቆች፣ ወጣቶች፣ ለህፃኖች ሁሉ እናመርታለን። ወጣቶች በመሰረቱት ድርጅት ሌሎች ወጣቶችንም መቅጠር ችለዋል። ድርጅታችን ያለው 16 ኪዳነ ምህረት ጽፍልህ እዛ ሼዶች ጋር ያለ ነው። ትንሽ የቦታ እጥረት ነው ማነቆ ሆኖብን ያሉት ነገሮች። በውስጥ ያሉ ሰራተኞች ከ34 በላይ ሰራተኞች ቋሚ ያሉን፣ ኦልሞስት ከ6 በላይ ደግሞ በጊዜ ሰራተኞች አሉን። በተመሳሳይ ምናሉ ተገኒ በሀገር ውስጥ የሚመረትን ሩዝ በማቀነባበር ከውጭ ወደ ሀገር ውስጥ የሚገባ የሩዝ ምርት በሀገር ውስጥ ለመተካት የስልጠናና የማሽን ሙከራ አጠናቃ ምርቷን በተለያዩ ቦታዎች ለደንበኞች በማስተዋወቅ ላይ ትገኛለች። ጀፈል ሩዝ ከገበሬው እንገዛለን። ጀፈል ሩዝ ግብይት ከገበየን በኋላ ሩዙን በእንፋሎት ሲስተም በአማራ ብረታ ብረት በተሰጠን መሳሪያ እያቀነባበርን ወደ ገበያ እናቀርባለን ማለት ነው። ልክ እንደ ውጩ ማቀነባበር ስልህ ይህ የምታየው ሩዝ ተሰርቶ ያለቀለት ነው። ኖርማሊ ግን ከዚህ በፊት ጀፈል ይባላል ወይም ከቨር ሚኒራል የምንላቸውን ወደ ውስጥ ማስረጽ ነው። ከቨር ሚኒራል የምንለው ደግሞ ማንኛውም የምንመገባቸው ምግቦች ንጥረ ነገራቸው ከላይ ከቨራቸው ላይ ነው ያለው። ስለዚህ ያ ወደ ውስጥ ሪሳይክል ነው ገባ ማለት ኒውትሪሽን ኮንቴንቱ ጨመረ ማለት ነው። ስራ ፈጥረው ማምረት የጀመሩ ወጣቶች በባዛር የሚያደርጉት ተሳትፎ ምርታቸውን በማስተዋወቅ ደንበኛ ለማፈላለግ እንደሚያግዛቸው እምነት አድርገዋል። የተለያዩ ቦታ ላይ ምርታችን ለማስተዋወቅና የግላችን ድርጅቱን የበለጠ ከዚህ በላይ መስራት እንደምንችል ለማሳየትና ምርታችን ማነቆች፣ ግሬ ቦታዎችን እዚህ ተፈቶልን የተሻለ ትኛውም ላይ መሳተፍ እንደምንችል አቅማችን ለማሳየት የወጣ ነው። ከተለያዩ ሱፐር ማርኬቶች ጋር እየፈጠርን ነው። ከዛ ውጭ ተደራሽ ለማድረግና ማህበረሰቡ እውቅና እንዲፈጠርለት ነው እዚህ ባዛር ላይ እየተገኘ ነው። እና እውቅና ከተፈጠረለት በኋላ ደግሞ ወደፊት የተለያዩ የኢትዮጵያን ሀገሮች መዳረሻ ይደረግና ምናልባትም ኤክስፖርት ስታንዳርድ ሲሰጠው ያኔ ወደ ውጭም የምንወስድበት አጋጣሚ ይፈጠራል ብዬ አስባለሁ። የአማራ ወጣቶች ማህበር ፕሬዚዳንት ወጣት አባይነህ ጌቱ በአማራ ወጣቶች ማህበር አስተባባሪነት የተዘጋጀው የንግድ ትርኢትና ባዛር የስራ ፈጣሪ ወጣቶችን እውቅና ለመስጠትና ላጋጠሟቸው ችግሮች መፍትሄ ለመፈለግ አጋዥ ነው ብለዋል። ይህ የንግድ ትርኢትና ባዛር ስናካሄድ አላማዎችም አሉን። አንደኛ የወጣቶችን የፈጠራ ስራ እውቅና መስጠትና የበለጠ እንዲበረታታ ማድረግ ነው። ሁለተኛ በጦርነቱ ምክንያት የተቀዛቀዘውን የክልላችን ኢኮኖሚ በተለይ የንግዱ ዘርፍ በማነቃቃት የድርሻችንን አስተዋጽኦ ማድረግ ነው። ሶስተኛ በወጣቶችና በመንግስት መካከል ተቀራርቦ መስራት የሚቻሉበትን ሁኔታ በመፍጠር ማጠናከር እንዲቻል ታስቦ የተዘጋጀ የንግድ ትርኢትና ባዛር ነው። ህገወጥ ደላላን በመከላከል ዘመናዊ የእንስሳት ግብይት ስርዓትን ለማስፈን እየሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። የእንስሳትና የእንስሳት ተዋጽኦ ግብይት ከባለፈው ዓመት ጋር ሲነጻጸር መጠነኛ የዋጋ ጭማሪ ማሳየቱም ተገልጿል። አለምና አዛ ነው። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ጨዋሂት ከተማ ቅዳሜ ገበያ ውስጥ ነው የምንገኘው። እዚህ ገበያ እንግዲህ በብዛት የቁም እንስሳት ግብይት የሚፈጸምበት ገበያ በመሆኑ ለተመልካቾቻችን የቁም እንስሳት ግብይት ምን እንደሚመስል ልናስቃኛችሁ ነው እዚህ ገበያ ውስጥ የተገኘ ነው። ዝቅተኛው 27፣ መካከለኛው 30 እስከ 35፣ ከፍተኛ እስከ 50 60 ትልቅ ወሮች እስከ 50 ሺህ፣ ዝቅተኛ እስከ 18 ሺህ፣ መካከለኛ እስከ 26 ሺህ የተገበያየ ነው። ዛሬ ላይ ያለው ገበያም እንደምታዩት ከፍተኛው 60 ሺህ፣ መካከለኛው 40 ሺህ፣ ዝቅተኛው 30 ሺህ ነው ያለው።
ለቁም እንስሳት የዋጋ ጭማሪ መታየት በጠቅላላ በሀገሪቱ የታየው የዋጋ ግሽበት መኖር መሆኑን የገለጹት ገዥና ሻጭ በተለይ ለማድለቢያ የሚውሉ ግብአቶች ውድ መሆን የደለቡ ሰንጋዎች ዋጋቸው እንዲጨምር አድርጎታል ብለው ያምናሉ። ማድለቢያው በጣም ኦቨር ሆነ። 40 ብር 30 ብር ንፋሽ ገባ። ንፋሽም ያለበት ፍርስካም ያለበት ወዲያ ስለሆነ ያንን ሲበላ ሽጦም ያገኘው ገቢ አባጭር ነው፣ ትንሽ ነው። የአማራ ክልል ንግድና ገበያ ልማት ቢሮ የእንስሳትና እንስሳት ተዋጽኦ ግብይት ዳይሬክተር አቶ አንተነህ አለሙ በአርሶ አደሮቹ ሐሳብ ይስማማሉ። እነዚህ አድላቢዎች የሚጠቀሙት አንደኛ የተሻሻለ መኖ ይጠቀማሉ፣ የተመጣጠነ መኖ። የተመጣጠነ መኖ ዋጋ እየጨመረ ነው የመጣው እና ከዕለት ዕለት ዋጋው በዛ ልክ እየጨመረ ነው የሚሄደው። ይሄ እንግዲህ ምንም እንኳ እናንተ የቁም እንስሳት ግብይት ብታዩትም በሌሎችም በወተት ዘርፉ ላይም በዚህ ልክ ተጽዕኖ ፈጥሯል። ለምሳሌ ከጾሙ ከመግባቱ በፊት አንድ ሊትር ወተት 24 ብር እስከ 28 ብር ይሸጥ ነበር። አሁን ግን አንድ ሊትር ወተት በጾም ወቅት 34 ብር ገብቷል፣ 38 ብር ገብቷል። ተመልካቾቻችን፣ አሁን ደግሞ የበግ ግብይት ቦታ ላይ ነው የምንገኘው። የበግ ግብይቱ ምን እንደሚመስል አጠገቤ ሻጭና ገዢ አሉ። አጠገቤ የገበያው ሁኔታ ምን እንደሚመስል ከነሱ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እኔ የገዛው 23.50 አጠቃላይ የገበያው ሁኔታ የበጉ ግብይት ሁኔታ ምን ይመስላል? ዝቅተኛ 2000 ብር፣ ሀዛን በላይ እስከ 25 ብር፣ ሀዛን መካከለኛ 3000 አለ፣ ከፍተኛ 6000 5000 አለ። ህገወጥ ደላላን በመከላከል ዘመናዊ የግብይት ስርዓት መከተልን በመፍትሄነት በማስቀመጥ የተለያዩ እንቅስቃሴዎች እየተደረጉ መሆኑን አቶ አንተነህ ተናግረዋል። የአዋጅ 819/2006 በግብይት ማዕከላት ነው ግብይት እንዲፈጽም ያደርገው። ከግብይት ማዕከላት ውጭ ግብይት ከፈጸምኩ በህግ ተጠያቂ ያደርጋል። በህግ ተጠያቂ ብቻ አይደለም የሚያደርገው፣ የስርዓትም የብር ቅጣትም ጭምር እንዳለበት ሁሉ የእንስሳትን እስከ ማስወረስ ያስደርሳል ከግብይት ማዕከላት ውጭ ከተደረገ። ስለዚህ አንደኛው ይህን ዘመናዊ ግብይት ለማምጣት ይህን ስራ የኛ ይሰራል። እንደ በቅርቡ እንኳ ብነግርህ ትላንትናም ከትላንትና ወዲያም የተያዙ የቁም እንስሳቶች አሉ። እንግዲህ የአርሶ አደርን ሀብት መውረስ አይደለም፣ ህገ ወጡን ነው። በቀጣይ በሚከበረው የትንሳኤ በዓል ጤናማ በሆነ መልኩ ግብይትን ለመፈጸም ሁሉም ሸማች አላስፈላጊ ውድድር ውስጥ እንዳይገባ የገለጹት ዳይሬክተሩ የአቅርቦት ችግር አለመኖሩንም ተናግረዋል። ህገወጦች ላይ የሚደረገው የቁጥጥር ስራ ተጠናክሮ እንደሚቀጥልም አረጋግጠዋል። ከቦታ ቦታ የቁም እንስሳት ይዞ ሲያጓጉዝ ያለመሸኛ አይጓጓዝም። ያለመሸኛ ከተጓጓዘ ደግሞ የሚጠይቀው አለ፣ የአዋጅ 819/2006 እሱን አንድ የምንሰራው ስራ አለ። ሁለተኛ እንግዲህ ገበያው በጣም እየሰፋ በሚሄድበት ወቅት ላይ ለቁጥጥር የማያመች ቢሆንም አሁን የሚታዩ ዝንባሌዎች ተደጋጋሚ መታያቸውን ህገ ወጦችን እና ደላሎችን መቆጣጠር ያስፈልጋል። ይሄ እኛ እስከ ባሉ ድረስ የምንሰራው ስራ ነው ያለ። እዛ ለሚያየ ነው የምርት አቅርቦት ችግር የለም፣ በስፋት ምርት ይቀርባል። ስለዚህ ይህ የሚቀርበውን ምርት በአግባቡ የሙስሊሙ ማህበረሰብም እንዲሁም ደግሞ የክርስትና ማህበረሰቡም በተገቢ መንገድ ግብይቱ መፈጸም አለበት። አሁን ምንድን ነው ትልቁ ችግር? ውድድር ነው የሚሆነው። ውድድር ገበያው ላይ ያለ አላስፈላጊ ውድድር መግባት የለብንም። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ ማድርሶናል። ዝርዝር መረጃውን አብረን እንከታተል።